መጥበብ ሀገርን፣ ህዝብን ወደ ተሻለ ጎዳና በማራመድና አብሮነትን በማጠናከር ረገድ ሚናው የገዘፈ ነው። የማህበረሰብን ትስስርና አንድነት በማጽናት ዜጎችን በመሰረታዊ ሀገራዊ ጉዳዮች ላይ አሰባስቦ ለሀገር ከፍታ እንዲተጉ ለማስቻልም ኪነ ጥበብ ትልቅ መሳሪያ እንደሆነ ይታመናል። ንቃተ ህሊናን በመፍጠር ዜጎች ያላቸውን የተፈጥሮ ጸጋ አልምተው ሀገራዊ ለውጥን እውን በማድረግ ለመጪው ትውልድ የተሻለች ሀገር የማስረከብ ኃላፊነትን እንዲወጡ ኪነ ጥበብ ሚናው ከፍተኛ መሆኑ የኪነ ጥበብ ባለሙያዎች በተግባር አስመስክረዋል። ተመልካችንም ከጥበብ ማዕድ በሚያቋድሱ ጉዳዮች ላይ ውይይት በመፍጠር ራሱን አካባቢውንና ሀገራዊ ጉዳዮችን በመረዳት አንዳች ነገር ለሀገር ለማበርከት ያነቃቋል። ኪነ ጥበብ ቶሎ ህዝብ ጋር ለመድረስ ቶሎ ጆሮ ውስጥ ለመግባት ትልቅ ፋይዳ ስላለው እንደዚህ አይነት ነገሮችን በተለይ በሰላም ላይ እንደገና በሶሻል ማህበራዊ ጉዳዮች ላይ እንደዚህ አይነት ጉዳዮች ላይ መልእክትን ለማስተላለፍ እና ቶሎ ሰው ጋር ደርሶ የሚፈልገውን ውጤት እንዲያመጣ ኪነ ጥበብ በተለይ ግጥም፣ ሙዚቃ፣ ኪነ ጥበብ በአጠቃላይ አርት ትልቅ ሚና አለው። ኪነ ጥበብ በጣም መሰረታዊ ነገር ነው። የአንዲትን ሀገር ህልውና ለማስቀጠል የአንዲትን ሀገር ወግ፣ ልማድ፣ ባህል፣ ትውፊቷን፣ ባህሏን ለማስቀጠል ኪነ ጥበብ በጣም መሰረታዊ ነገር ነው። ማይ ጆሬ ሞሄና አሴ ሞሄና ነጌ ኩሊቶቲያቲን አሊያ ፍሮቶና ትላንትን የሚያሳየን ነገን የሚጠቁመን ኪነ ጥበብ ታዲያ እንዲህ ሳይዘምን ቀደም ሲል በነበረው የግጭት አፈታት ዘዴ ሸንጎ በመቀመጥ ችግሩን ጥበብ በተሞላ መንገድ እንደሚፈቱና ሰላምን እንደሚያሰፍኑ የመድረክ ቲያትሮች ቁልጭ አድርጎ አሳይተውናል። አሁን እነዚህ ትውፊታዊ ተውኔቶቻችንን ብናይ ከነበሩ ነገሮች ናቸው ተጽፈው የሚመጡት። ወደ ገጠሩ ማህበረሰብ ስንሄድ ህብረተሰብ ስንሄድ የችግር አፈታት ስልታቸው በጣም የሚገርም አይደለም? ህግ ላይ ያልተደነገገ እነሱ ግን የሚስማሙበት የችግር አፈታት አላቸው። እንኳን የችግር አፈታት አይደለም ሰርግ እንዴት እንደሚደግሱ እናውቃለን አይደለም? ለአንድ ሰው እንዳይከብድ አቆልቋይ የሚባለውን ነገር አምጥተው ሼር አድርገው ያንን ደስታ የሚያሳልፉበት ነገር አለ። ለመከራቸውም እንደዛ። በነገሮች ላይ ሰላም ስለሌለ ብቻ ሳይሆን ስለሚያስፈልግም ነው። ሁል ጊዜ ግጭት ብቻ ስላለ አይደለም ስለ ሰላም የሚሰበከው። ሰላም እያለም የሰላምን ለማጠናከር ኪነ ጥበብ ወይም ደግሞ ይሄ አሁን ያነሳነውን ሰላም ፋይዳው ከፍተኛ ነው እና የኪነ ጥበብ ባለሙያዎች፣ ገጣሚዎች፣ ደራሲዎች በተለያየ በዚሁ ሙያ ላይ የተሰማሩ ይህንኑ አድሬስ በማድረግ ትልቅ ሚና መጫወት እንዳለባቸው ይሰማኛል። ደግሞም እያደረጉም ነው። እናት ኢትዮጵያ ክብራን ናሰብ። ታዲያ የሰውን ልጅ በማስተሳሰርና ጠንካራ መስተጋብርን በመፍጠር ከሀገር የተሻገረ ዓለም አቀፍ ሚና የሚታይባት ኪነ ጥበብ ሀገር በአንድም በሌላም ጉዳይ ስትደፈር፣ የሰላም መናጋት ሲያጋጥማት፣ በርካቶች ከሞቀ ጎጇቸው ወጥተው በዱር በገደል የሀገርን ዳር ድንበር ሲያስጠብቁ፣ ከያንያን ቦታው ድረስ በመሄድ አይዟችሁ ድል የናንተ ነው እያሉ እያበረታቱ የጥበብን ኃያልነት አስመስክረውላታል። ኪነ ጥበብ የአንድ ሀገር አንደኛውና ትልቁ ምሰሶ ነው። አንድ ሀገር ቆመች ሲባል ያችን ሀገር ከሚያቆሙ ምሰሶ ዋነኛውና ግንባር ቀደሙ ነው ብዬ ነው የማምነው። ያለሁበት ሙያ ስለሆነ ሳይሆን ዓለም አቀፍ ተሞክሮችን መጥቀስ ይቻላል። በጣም ትልቅ ሀገራት አደጉ የምታያቸው ሀገራት ኪነ ጥበብን በጣም ለብዙ ነገር የሚጠቀሙበት፣ ለባህል ጥበቃ፣ ለቅርስ ጥበቃ፣ ለማህበረሰብ ማንቂያ፣ ማህበረሰብን ማስተማሪያ፣ ማዝናኛ ብቻ አይደለም የሚያደርጉት፣ ለዲቨሎፕመንት፣ ለእድገት ኪነ ጥበብን ለእድገት መዋል ጀምረው ብዙ ያደጉ ሀገራት አርት ፎር ዲቨሎፕመንት ብለው በጣም ብዙ ነገር ሰርተዋል። በተለያየ ጊዜ ሀገራችን ውስጥ በተከሰቱ የተለያዩ ግጭቶች ያንን ወደ ቦታው ለመመለስ በሙዚቃ፣ በግጥም፣ በቲያትር መልክ ህዝብ ጋር እንዲደርስ ከፍተኛ አስተዋጽኦ አድርጓል። ይህም የሰው ልጅ የዕለት ተዕለት ኑሮ ጥበብን እንደ መሳሪያ በመጠቀም
አደባባይ የሚያቀርብ ከያኔ ዘላቂ ሰላምን ለመፍጠርና አብሮነትን ለማጉላት ያለው የርስ በርስ ተስስር ዲጠናከረ ማድረግ አቅም እንዳለው ማሳያ ነው። አዎ ለምሳሌ የትራፊክ አደጋ ላይ በትራፊክ ብዙ ጊዜ እንግዲህ የሰው ህይወት እየከጠፈ ያለው የትራፊክ አደጋ አለ። ያንን ተጠንቀቁ የራሳቸውን ጥንቃቄ እንዲወስዱ በሙዚቃ መልክ ኢትዮጵያ ውስጥ ተሰርቷል። ሌላው አገራችን ላይ በተለያየ ወራሪ ኃይል ስንወረር ወታደሮቻችንን ለማበረታታት እንዲሁ የተለያዩ አንጋፋ ሙዚቀኞች ድንበር ድረስ ሄደው እዛው ግንባር ድረስ በመሄድ የተለያዩ የሙዚቃ ኮንሰርቶችን በማሳየት እንዲሁ ትልቅ አስተዋጽኦ አድርጓል። በሌላ ግን ደግሞ የስነ ጽሁፍ ምሽቶች ላይ ለምሳሌ እንደኔ አይነቱ በግጥም የተለያዩ መድረኮች ላይ ሰላምን ስንሰብክ ቆይተናል። ሀገራችን ኢትዮጵያ የበርካታ ኪነ ጥበብ የእደ ጥበብ ሀብቶች ባለቤት መሆኗን፣ እነዚህ የቆዩ ጥበባዊ ሀብቶች ለሀገራዊ እድገትና አብሮነት ሰላሟን ለማጽናት ልንጠቀምበት ይገባታል መልእክታቸው ነው። ሰላማችን ገቡ